የአተት ወረርሽኝ ቀድሞ ባልታየባቸው አካባቢዎች መከሰቱ እየተነገረ ነው። ከካቲት ወር ጀምሮ በመላው ሀገሪቱ የተዛመተ የሚገኘው የአጣዳፊ ተቅማጥና ትውከት ወይም አተት ከዚህ ቀደም ወረርሽኝ ባልታየባቸው አካባቢዎች መታየት መጀመሩን በዚህ ሳምንት ዘገባው ሪፖርተር ገልጾታል። በተለይ በትግራይና በአማራ ክልሎች እንደ አዲስ መከሰቱን ነው አጽንኦት የሰጠው። ጤና ጥበቃ ሚኒስቴርም ሰሞኑን ይፋ ባደረገው መረጃ መሰረት የአተት በሽታ በደቡብ በኦሮሚያና በሶማሌ ክልሎች ቀደም ብሎ የታየባቸውና በርካቶች ለህመም የዳረገባቸው ነበሩ ብሎታል። ዩንና በአፋር በትግራይና በአማራ ክልሎች መታየት መጀመሩን የጤና ጥበቃ ሚኒስቴር ህዝብ ግንኙነት ዳይሬክተር አቶ አህመድ ኢማኖ ማስተዋወቃቸውን ሪፖርተር በዘገባው ገልጾታል። በተለይ በትግራይ ክልል መቀለ ከተማ፣ በአማራ ክልል በባህር ዳር ዙሪያ አተት እየተስፋፋ መምጣቱ ነው የተገለጸው። የአማራ ክልል ባስተዋወቀው መሰረት ከ450 በላይ ሰዎች በአተት የታመሙ ሲሆን የአንድ ሰው ህይወትን በበሽታው ምክንያት ማለፉ ተገልጿል። ወደ ባህር ዳር ከተማ እንዳይዛመትም ለማድረግ ከፍተኛ ክትትልና ቁጥጥር እየተደረገ እንደሚገኝ ነው የተገለጸው። እንግዲህ በአተት ምክንያት የሟቾች ቁጥር መንግስት ከ6 እስከ 10 እንደሚገመት ሲገልጽ ተደምጧል። ይሁንና የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ግን ካለፈው ዓመት ነሐሴ ወር ጀምሮ 19 ሰዎች በኦሮሚያ፣ በሶማሌና በደቡብ ክልሎች ብቻ በአተት መሞታቸውን ነው ይፋ ያደረገው። በተባበሩት መንግስታት ድርጅት ተቋም ሳምንታዊ ሪፖርት መሰረት ከሆነ በበሽታው የተያዙ ሰዎች ቁጥር በእነዚህ ክልሎች ብቻ 2000 ያህል መሆኑን ነው ያሳወቀው። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት በበኩሉ ሰኔ 25 እንዲሁም ሐምሌ 2 ቀን 2008 ዓ.ም ሰሞኑን በሰጠው መግለጫ የሞቱ ሰዎች 6 ብቻ ናቸው ብሏል። ይሁንና በበሽታው የተያዙ ሰዎች ቁጥር እየጨመረ እንደሚገኝ ግን ይፋ አድርጓል። በአሁኑ ወቅትም 29 የህክምና መስጫ ማዕከላት ተከፍተው ህሙማኑ እየታከሙ የዳኑም ወደ ቤታቸው እየሄዱ መሆናቸውን ኢንስቲትዩቱ ጠቅሷል ሲል ሪፖርተር ዘግቧል። ከሰኔ 2 ቀን 2008 ዓ.ም ጀምሮ የአተት ወረርሽኝ ይበልጡን እየተዛመተ በመምጣቱ በአዲስ አበባ ሁሉም ክፍለ ከተሞች ማለት ይቻላል ተንሰራፍቶ ቆይቷል። ይሁንና በቦሌ፣ በአቃቂ፣ በየካ፣ በኮልፌ እንዲሁም በነፋስ ስልክ ላፍቶ አተት የሚገኝባቸው ወረዳዎች መኖራቸውን የአዲስ አበባ ጤና ጥበቃ ማስተዋወቁም ተገልጿል። ከዚህ በተጨማሪ የአተት በሽታ በተበከሉና ንጽህናቸው ባልተጠበቀ ምግብና ውሃ አማካኝነት የሚከሰት በመሆኑ በተለይ የውሃ ማከሚያ እንክብሎች አቅርቦት ላይ ከፍተኛ ጥረት ማጋጠሙን መነሻ በማድረግ ከእጥፍ በላይ ዋጋ ጭማሪ መታየቱም ነው የተነገረው። በአገሪቱ የውሃ ማከሚያ እንክብሎችን ከሚያቀርቡት አንዱ የሆነው ሲትረስ ኢንተርናሽናል ትሬዲንግም ችግሩ መከሰቱን አስታውቋል። የአየርላንድ ኩባንያ የሆነው መድንቴክ ሊሚትድ የሚያመርተውን አኳታፕስ የውሃ ማከሚያ እንክብሎች በብቸኝነት በማስመጣት አገር ውስጥ የሚያከፋፍለው ሲትረስ ኢንተርናሽናል እንደሆነ ይታወቃል። ዋናው ስራ አስኪያጅ አቶ ምናሴ ክፍሌም እንዳስታወቁት ድንገተኛ በሆነው የአተት ወረርሽኝ ምክንያት የተከሰተው ጥረት የአንድ ሽግ አኳታፕስ ይሸጥበት ከነበረው ከ6 ብር ከ25 ሳንቲም አሻቅቦ ከጥፍ በላይ ዋጋ ሲጠየቅበት መክረሙ ነው የተገለጸው። የውሃ ማከሚያ እንክብል ክምችት በሚፈለገው መጠን ባለመኖሩ ምክንያት የተፈጠረውን ክፍተት ለመሙላትና ከውጭ ለማስመጣት ኩባንያው አንድ ወር እንደፈጀበት ነው አቶ ምናሴ የሚጠቅሱት። መንግስት እንክብሎቹ በአስቸኳይ እንዲመጡ የውጭ ምንዛሪ አቅርቦት ቅድሚያ እንዲሰጥ በማድረጉ ከ60 ሚሊዮን በላይ እንክብሎችን ወይም 2 ሚሊዮን እሽጎችን አስመጥቷል ነው ያሉት። በአመት እስከ 800 ሺህ ዩሮ የሚያወጡ እንክብሎችን እንደሚያስመጣ አቶ ምናሴ ለሪፖርተር በሰጡት ማብራሪያ ማስታውቋል። ከሲትረስ ኢንተርናሽናል ባሻገር ፖፕሌሽን ሰርቪስ ኢንተርናሽናል የተባለ ምግባረ ሰናይ ድርጅትም ውሃ ጋር የተባለውን የውሃ ማከሚያ እንክብል በማሰራጨት ላይ እንደሚገኝ ነው ሪፖርተር ጋዜጣ በዚህ ሳምንት እትሙ የዘገበው። ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን ሰብስክራይብ የምትለዋን በተን ይጫኑ እና የድሬቲዩብ ደንበኛ ይሆኑ። መልካም ጊዜ።